የሚኒስትሮች ምክር ቤት በዛሬ ሁለት ባካሄደው 33 ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል ምክር ቤቱ በቅድሚያ የተወያየው የኢትዮጵያ የምርጫ ፖለቲካ ፓርቲዎች መዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በቀረበ አዋጅ ላይ ነው ና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት በሚያሳዩበት ጊዜ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት በነባሩ አዋጅ ላይ አልተካተተም በሰላማዊ መንገድ ለመንቀሳቀስና ለዲሞክራሲ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ መልሶ መመዝገብ የሚያስችል ስርዓት ለመዘርጋት ረቂቅ አዋጁ ማሻሻ ተዘጋጅቶ ቀርቧል ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅም ወስኗል በመቀጠልም ምክር ቤቱ የተወያየው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ ላይ ነው የወንጀል ፍሬ የሆኑ ንብረቶችና ገንዘቦችን ውጤታማ በሆነ መልኩ ለመያዝ ለማገድ ለመውረስ ወይም ደግሞ ለማስተዳደር የሚያስችል ግልጽና ዝርዝር የህግ አቀፍ ማዘጋጀት አስፈላጊ በመሆኑ በተለያዩ አዋጆች ውስጥም ተበታትነው ያሉትን የንብረት ማስመለስ ና የአስተዳደር ድንጋጌዎችም በአንድ ወጥ ህግ ውስጥ በማካተት ለአፈጻጸም ምቹ የሆነ ስርዓት መዘርጋት በማስፈለጉ ረቂቅ አዋጁ ተዘጋጅቶ ተዘጋጅቶም ቀርቧል ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለብስ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ መስሏል ሌላው ምክር ቤቱ የተወያየው በህገ ወጥ መንገድ የተገኘን ገንዘብ ህጋዊ አድርጎ ለማቅረብ ና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከል ና ለመቆጣጠር በቀረበው አዋጅ ላይ ነው ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ መስኗል በመጨረሻም ምክር ቤቱ የተያያየው የነዳጅ ውጤቶችን የገብየ ስርዓት ለመደንገግ በቀረበው አዋጅ ላይ ነው ምክር ቤቱ በረቂቃ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍም በሙሉ ድምጽ መስኗል